ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ስለመጣችሁ፣ ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ ከኔ ጋራ ይቀጥል። በጣም ከልብ ነው የማመሰግናችሁ ሁላችሁንም። አይዞሽ በርቺ እያላችሁ እያገዛችሁኝ እዚህ ስላደረሳችሁኝ ከልብ አመሰግናለሁኝ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። መልካም መልካሙን ሁላ ተመኘሁላችሁ። ያልወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ፣ በልጅ ተባረኩ። የወለዳችሁ ፈርሃ እግዚአብሔር ያደረባቸው ልጆች ይሁኑላችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁም ደግሞ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ ውብያለሁ። አሁንም ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ኢትዮጵያውያን፣ ኤርትራውያን፣ ሙስሊም እህት ወንድሞቼ፣ የኦርቶዶክስ እምነት ተከታዮች አማኞቹም በሙሉ እንኳን ሰላም መጣችሁ ወደ ልኑር ወደ ምስራቅ ልኑር ለልጆቼ ቤት ያልን፣ ዛሬም ደግሞ መተናል። ያው ናሂ ማዶ ላይ ቁጭ ብሏል። እኔና ካንዲነን ለአሁን እዚህ ወደ እንትኑ ላይ የመጣ ነው፣ ወደ ሚዲያው ላይ የመጣ ነው ማለት ነው። እንግዲህ ናጊና ካንዲ የሚዲያው ቤተሰቦች ናቸው፣ ከዋናው ቤተሰቦች ይልቅ ማለት ነው። ካንዲና ናጊ ናቸው የዚህ ቤተሰብ አባል ማለት ነው። እና ውድ እና የተከበራችሁ ወዳጅ ወገኖቼ፣ እስኪ ዛሬ ደግሞ በተደጋጋሚ ሽንት መሽናት ምንድን ነው፣ የጤና ነው ወይንስ የሚል ካነበብኩት ላካፍላችሁ ነው የመጣሁት። በምንድን ጉዳይ ነው በተደጋጋሚ ሽንት የምንሸናው? እንዴት ነው ሽንት ሳለማሽናት ምን ያህል ጉዳት አለው? ምን ያህልስ ጥቅም አለው? ከምን ኬዝ ነው ቶሎ ቶሎ የምንሸናው የሚለውን ነው ይዤላችሁ የመጣሁት። እንግዲህ ካነበብኩት ነው እኔም የማካፍላችሁ፣ ካገኘሁት ካነበብኩት ላይ ነው የማካፍላችሁ። ይጠቅማችኋል ብዬ በተስፋ እርግጠኛ ሆኜ ይጠቅማችኋል። ከመቶ አንድ ሰው እንኳን ቢጠቅም ብዬ እንጂ እኔ ወይ የማንበቡ ችሎታ ኖሮኝ ወይ የማወቁ ችሎታ ኖሮኝ ሳይሆን ከማነበው ለልጆቼ ከማካፍለው ሌላ ሰውን በእንደዚህ አይነት ነገሮች ትንሽ ዩቱብ ኖሯቸው ማንበቡ ጊዜ ሳይኖራቸው መስማት የሚፈልጉ እህት ወንድሞች ካሉ ለአንድ ሰው እንኳን ቢጠቅም ብዬ ነው። ከልብ አመሰግናለሁ። ወደ ገደለው ልግባ። ወደ እንትኔ በተደጋጋሚ ሽንት መሽናት ማለት ጤናማ ከሚባለው ከሽንት መምጫ ጊዜ በበለጠ በተደጋጋሚ ሽንት መሽናት ሲኖር ማለት ነው። በተደጋጋሚ ሽንት መሽናት ራሱ ስራው እንቅልፍና አጠቃላይ ሰላምን ሊያጓድል ይችላል። ስለዚህም የዚህ ችግር መነሻ እና ሕክምናው ማወቅ በጣም ጠቃሚ አለው። አዎ ሽንታችን በሚመጣ ጊዜ እንቅልፍ ምን ያህል ተበሳጭተን እንነሳለን፣ ስራ ቦታ ሆነን ተሳፍረን እየሄድን መንገድ ላይ ያለን ወይ መንገድ ላይ በእግርም ጉዞ እያደረግን በጣም ከባድ ፈተና ነው የሚሆነው። ሽንት በጣም ከባድ ነው። ታውቃላችሁ እንግዲህ በጣም ነው ከባድ፣ አብሶ ለሴቶች ልጆች በጣም ከባድ ነው የሚሆነው ማለት ነው። እና እንደው እስኪ ከሱ መንስኤው ምንድን ነው ወደሚለው ደግሞ እንግባ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ቤተሰቦቻችን ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ የካንዲ የናጊ ቤተሰቦች እያልን ዘና ፈታ እያልን የምንችለውን ትንሽ ትንሽ ነበብ እናደርጋለን። የንባቡ ችሎታ የለንም። አዎ ወደ ገደለው እንግባ። አሁንም ሳናንዛዛው መንስኤዎቹ የሽንት ቧንቧ ኢንፌክሽን አንደኛ፣ ሁለተኛ የስኳር ህመም፣ ሶስተኛ የእርግዝና፣ አራተኛ የፕሮቴስት እጢ ችግር፣ አምስተኛ ሽንት የሚያሸኑ መድኃኒቶችን መጠቀም፣ ስድስተኛ የነርቭ ችግር፣ ሰባተኛ የኩላሊት ችግር፣ ስምንተኛ አንዳንድ ለካንሰር የሚሰጡ ሕክምናዎች፣ ዘጠነኛ የሽንት መጠን የሚጨምሩ ንጥረ ነገሮችና መጠጦች
መንስኤዎቻቸው። ሽንታችን በተደጋጋሚ ሽንት የምንሸናው የጤና ችግር ወይ ጠቀሜታው ነው። ያው እንግዲህ መንስኤው የሽንት ቶሎ ቶሎ የምንሸናበት ችግር ምንድን ነው መንስኤው ለሚለው፣ የሽንት ቧንቧ ኢንፌክሽን፣ የስኳር ህመም፣ እርግዝና። በእርግዝናም ጊዜ ያው እንደ ሽንት እንደ መምጣት ሴቶች ይህንን ያው ታውቁታላችሁ። እኔ ለእናንተ አልነግርም፣ ያሳልፋችሁ ትኖራላችሁ። ያላሳልፋችሁ ደግሞ ገና እንደዚህ አይነት ኬዞች ሊኖሩ ይችላሉ ማለት ነው። ከተረገዘበት ጊዜ ጀምሮ እንዲህ አይነት ስሜት ይኖራል። የፕሮቴስት እጢ ችግር፣ ፕሮቴስት እጢ ችግር፣ ይሄ ችግር የማህፀን ውስጥ የሚፈጠር እጢ ሊሆን ይችላል። ብዙም አላውቀውም ይመስለኛል፣ ማህፀን እጢ ይመስለኛል ይሄ ማለት ነው። እና ቶሎ ቶሎ አሁን ዋናው ኬዙ ምንድን ነው? ቶሎ ቶሎ ለምን ሽንታችን ሊመጣ ቻለ የሚለው ላይ ነው። ሽንት የሚያሸኑ መድኃኒቶችን መጠቀም፣ የነርቭ ችግር። የነርቭ ችግር ራሱ እንደዚህ አይነት ምልክት አያችሁ አይደለም? ብዙውን ጊዜ አንዳንድ ኬዝ ይኖራቸዋል፣ አንዳንድ ምልክቶች ይኖራቸዋል። አንዳንድ በሽታዎች እኛ ሳናቃቸው ይሆናል የማንለው ቀላል ምልክት እያለው እኛ በደንብ ትኩረት ማንሰጠው ማለት ነው። የነርቭ ችግር፣ የኩላሊት በሽታ ነው። ህዝባችንን እየጨረሰና በጣም ሳናቅ እንትን እያለን እየጎዳ ያለ የኩላሊት ችግር አንዳንድ ለካንሰር የሚሰጡ ህክምናዎች የሽንትን መጠን የሚጨምሩ ንጥረ ነገሮች እና መጠጦች። ያው ብዙ አሁን ውሃ ከጠጣን ብዙ ውሃ የምንጠጣውን ያህል ሽንታችንን እንሸናለን። ይሄ በጣም አስሬ ሽንት ቤት እንዳልገባ በምንሳፈር ጊዜ፣ አንዳንድ መንገድ በምንሄድ ጊዜ አንዳንድ ሰዎች ወይኔ ውሃ አልጠጣም መንገድ ላይ ይመጣብኛል ምናምን የሚሉ አሉ። አሁን ወደ አንዳንድ ቦታ ሲሄዱ ምን ሲሉ ብዙ በተለምዶ እንደዚህ አይነት ችግር ያለባቸው ይኖራሉ። ራሳቸውም ደግሞ ቀኑን ሙሉም ይዞ መዋል በጤናም ችግር ቢኖረው ማለት ነው። ግን ያው አንዳንድ ሰው ደግሞ ችሎ ይዞ ሊውል ይችላል፣ ሽንቱ መጥቶበት ማለት ነው። ሳይሸና ሊውል ያሰበበት ሊደርስ ይችላል። አንዳንድ ላይ ደግሞ የማይችሉ ሊኖሩ ይችላሉ። እነኚህ ራሱ ትኩረት ሊሰጣቸው እና ልናቃቸው። ለምንድን ነው ስስቅ ለምን ሽንቴን ያመልጠኛል? ይሄ ድብብቆሽ እንደዚህ ምንፈራ ይፋ ግልጽ አድርገን ማንነጋገር ከሆነ እውነት በቃ በጣም ስህተተኞች ነን። ችግራችንን ሳንናገር ራሳችንን እንጎዳለን ማለት ነው። አንዳንድ ኬዞችን ስናይ ብንችል ለሆነ ጠቃሚ ይሄ ነው ብለን ለምንለው ሰው ማማከር። አንዳንዴ ለሰው ማማከር ከባድ የሚሆንበት ጊዜ አለ በነገራችን ላይ። ለማንኛውም ቆይ እስኪ ደግሞ መንስኤዎቹን እና መፍትሄውን ደግሞ እስኪ መፍትሄው አንደኛ በቀን ከስምንት እስከ አስር ብርጭቆ ውሃ መጠጣት፣ ሁለተኛ ሽንትን መጠን የሚጨምሩ እንደ ኮፊን እና አልኮል ያሉ ንጥረ ነገሮችን መቀነስ፣ ሶስተኛ ሽንቶን አለማቋረጥ ያው እንግዲህ እንደመጣብን መጸዳዳት ማለት ነው። አራተኛ ወደ መኝታ ቤት በሚሄዱበት ጊዜ ፈሳሽ ነገሮችን አለመጠቀም ከባድ ነው። አምስተኛ ለዳሌ አጥንት የሚረዱ እንቅስቃሴዎችን መስራት። ይሄ አው በጣም በጣም ቆንጆና ጠቃሚ ነገር ነው። ይሄ እውነት እላቸዋለሁ። ይሄ እንደ ስፖርት ነገር መስራት፣ አንዳንድ እንቅስቃሴዎችን ማድረግ ለሁሉም ለጡንቻችን ጥንካሬ፣ ለሁሉም ነገር ጠቀሜታ አለው። አረብ ሀገር እንኳን ሽውናጊ እዚህ በጣም ይሞቃል። ቤሩት ላይ ምን ነው እንደዚህ ለብሰሽ መጣሽ እንዳትሉኝ፣ እውነት በጣም ነው የሚሞቀው። ያው ጎሾቹ ራሱ ሙቀታችንም አይደለም። እንደ ልጅ ቅፍ አድርጊያት ብላኛለች ቅድም። ሳስጠቅፋት እንደ ልጅ ቅፍ አድርጊያት። እስኪ እኔ እኮ ከእሷ የበለጠ ነው ማቅፋት። እና ብዙም ጊዜ ማለት ነው እንደዚህ አይነት ኬዞች ሲኖሩ፣ እንደዚህ አይነት ነገሮች ሲኖሩ ራሳችን ትኩረት ሰጥተን ልናቀውና
ልንለው እንችላለን። የብዙ አይነት ህመሞች ብዙ አይነት ምልክቶች ሊኖሩ ይችላሉ ሳናቅ ራሳችንን። አሁን አረብ ሀገር ላይ በጣም ከባድ ነው። በእንደዚህ አይነት ምልክት ራሳችን ልናቅና ቶሎ ቢያንስ ራሳችንን ለማዳን ወይ አገራችን ለመግባት እቅዱን እናደርገዋለን። ነገ ዛሬ እያልን ከሆነ ደግሞ ያው ራሳችንም ተጎርተን ቤተሰቦቻችንንም ጎርተን እንትን እንልበታለን ማለት ነው። እና በጣም እንደዚህ አይነት ችግሮችን ትኩረት መስጠትና ትኩረት እንድንሰጣቸው እንድንከታተላቸው ችላ ላንላቸው በጤናችን ዙሪያ ችላ ማለት እንደሌለብን እኛ ደህና ስንሆን ሁሉ ነገር እንደሚሳካ ነገ ጠዋት ምን አባቱ ሳይሆን እኔም ለእኔ ልኑር እኔም ለጤናዬ ልኑር የሚለውን በራሳችን ማሰብ አለብን ማለት ነው። እርግጠኛ ነኝ። ቆይ ደገም ደገም አድርጌ ትንሽ እንትን በለው ማለት ነው። በተደጋጋሚ ሽንት መሽናት ማለት በጤናማ ከሚባለው ከሽንት መምጫ ጊዜ በበለጠ በተደጋጋሚ ሽንት መሽናት ሲኖር ነው። በተደጋጋሚ ሽንት መሽናት ለስራችን፣ እንቅልፍን፣ አጠቃላይ ሰላምን ሊያስተጓጉልብን ይችላል። ስለዚህም የዚህን ችግር መነሻ እና ሕክምናውን ማወቅ በጣም ጠቃሚ ነው። እሺ፣ መንስኤው አንደኛ የሽንት ቧንቧ ኢንፌክሽን፣ ሁለተኛ የስኳር ህመም፣ ሶስተኛ እርግዝና፣ አራተኛ የፕሮቴስት እጢ ችግር፣ አምስተኛ ሽንት የሚያሸኑ መድኃኒቶችን መጠቀም፣ ስድስተኛ የነርቭ ችግር፣ ሰባተኛ የኩላሊት በሽታ፣ ስምንተኛ አንዳንድ ለካንሰር የሚሰጡ ህክምናዎች፣ ስምንተኛ የሽንት መጠን የሚጨምሩ ንጥረ ነገሮች ማለት ነው። ዘጠነኛ ነው እና መፍትሄዎቹ ደግሞ ወደ መፍትሄዎቹ ጋር ስንሄድ ደግሞ መፍትሄዎቹ ደግሞ ማለት ነው በቀን ከስምንት እስከ አስር ብርጭቆ ውሃ መጠጣት ለምትችሉ ማለት ነው። እኔ ስለማልወድ ማለት ነው አሁን ከነጋ ራሱ ምንም ውሃ የሚባል አልቀመስኩም። ውሃ በጣም ጥሩ ነው፣ አብሶ በዚህ በበጋ ማለት ነው። በቀን ከስምንት እስከ አስር ብርጭቆ ውሃ መጠጣት፣ የሽንት መጠን ሁለተኛ የሽንት መጠን የሚጨምሩ እንደ ኮፊን እና አልኮል ያሉ ንጥረ ነገሮችን መቀነስ፣ እንደኔ ማለት አሁን ይሄ ቡና ነው መሰለኝ፣ ቡና በጣም መቀነስ አለብኝ ማለት ነው። ሌላ ነገር ምንም አልጠጣም እኔ ከመጠጦች ከአልኮል ነገሮች ከምን ነገሮች በጣም የራቁ ነኝ። ቡና ብቻ ነው ነስካፌ ምናምን ምናምን የሚሉ ነገር አልጠጣም። ቡና ግን በጣም እጠጣለሁ። እሱ ራሱ በጣም እኔ እንጃ እሱ ነው ማለት ነው መሰለኝ ውሃ የሚዘጋኝ ማለት ነው። እና ሶስተኛ ሽንቶን አለማቋረጥ፣ ሽንታችንን መሽናት እስካለብን ድረስ መሽናት፣ አለማቋረጥ፣ አለመያዝ፣ አለማቆየት፣ በተቻለ መጠን መሽናት፣ መጸዳዳት ማለት ነው። ወደ መኝታ ቤት በሚሄዱበት ጊዜ ፈሳሽ ነገሮችን አለመጠቀም። ይሄም አዎ ትንሽ አንዳንዴ ቀደም ብለን ጠጥተን ወደ በኋላ እንትን ማለት ነው። ይህም ጥሩ ነው። አምስተኛ ለዳሌ አጥንት የሚረዱ እንቅስቃሴዎችን መስራት፣ ለዳሌ አጥንት የሚሆኑ እንቅስቃሴዎችን መስራት። አሁን ብዙን ጊዜ አንዳንድ ሰዎች ሽንታቸውን የማምለጥ እንደዚህ አይነት ኬስ ሲስቁ ሲያስላቸው እንደዚህ አይነት ነገሮች ምልክቶች ሲኖሩ እንደዚህ አይነት ችግሮች ሲኖሩ የሆነ የተወሰነ ቢያንስ ሐኪም ማማከር ሐኪም ራስ እንትን ሳይሉ ለሰውም እንኳን ገበናን ቢደብቁ ሄዶ ለሐኪም እኛ ሀገር ነውር ሆነ እንጂ ማለት ነው። አሁን እኛ ጋር በስማም ስለ ወር አበባ ብዙ በቃ በጣም አጋነነው በጣም እንዴት ነው ተደብቀን ይሄ መደረግ የሌለበት ነው። ምንም ድብብቆሽ የለም። ልጆች ስናሳድግ ይሄ ከመቼ ዓመት ጀምሮ እንደሚመጣ አሳውቀናቸው ጉዳቱንም ጥቅሙንም እንዴት እንደሆነ ያሳወቅናቸው የምናሳድጋቸው ከሆነ እነዛ ልጆች በነፃነት ቢያንስ ትልቋን የመጀመሪያ ልጃችሁ ሴት ከሆነች የመጀመሪያ ልጃችሁን ማስተማር፣ ማሳየት፣ ማነጋገር ድብቅ እንደሌለው ግልጽ ሆናችሁ ቤት ውስጥ ይሄ የሚጸዳ ነው። አሁን ነው እንጂ በጨርቅ ነው የምንጠቀመው። ጨርቅ መታጠብ አለበት፣ መጽዳት አለበት። ይሄ
ተደብቆ አይደለም መሆን ያለበት። ይሄ የተፈጥሮ ጸጋ ነው፣ የተፈጥሮ በረከት ነው፣ የተሰጠን ነው። ስለዚህ አንዳንዴ በጣም ሲጋነን ስለዚህ ነገር በጣም ይገርመኛል። በነገራችን ላይ በእኔ ቤት ዙሪያ እንደዚህ አይነት ነገሮች ምንም የሚጋነኑም አይደሉም፣ ድብቅም የላቸውም። አይተው አውቀው ማደግ እንደሌለባቸው ስለማምን አሳይቻቸው ነው ያሳደግኳቸው። እነኚህ ልጆች ደግሞ ነገ ጠዋት ልጆቻቸውንም እንደዛ የማሳደግ አቅም ከህብረተሰቡ ጋር አንድ ሰው እንኳን አይቶ ተሸማቆ ወይኔ ነካኝ ወንዲህ ሆነ ብሎ ሲል የሆነ የማገዝ ባህሪ ይኖራቸዋል፣ ጥንካሬ ይሆኑታል ለዛ ሰው እና በእንደዚህ አይነት ነገሮች ትንሽ ይፋ እያደረግን እየተወያየንበት አሁን እዚህ ያደጉ እዚህ ሀገራት ማለት አሁን እንደዚህ ነጮች ጋር በእንደዚህ አይነት ነገር ጣጣ የለም። በቃ ነይ ወይኔ ነክቷል፣ ነይ ጠቢ፣ እንደዚህ ሆኗል፣ ቀይሩልን ትባላላችሁ። ይሄ ምንም ድብብቆሽ የለም። ይሄ ነገር እኔ ድሮ ራሴ በቤቴ ማስተምረው ማስረዳው ነገር ዛሬ እዚህ ጋር መጥቼ ሳየውና እንደዚህ ሲሆን በጣም እውነት እኔ አውቄም ተምሬም ሳይሆን ግን ልጆች ከመሰረት ምን እንደሆነ እናታቸው አሳይታቸው ማሳደግ እንዳለባቸው የሚለውን በአይምሮዬ በራሴ በተፈጥሮ አይምሮዬ ስለቀረጽኩት እንጂ እኔ በእኛ ጊዜ እንዳውም ይሄ ሳይኮሎጂ ነው ምንድን ባዮሎጂ ምናምን የሚባሉ ትምህርቶች የሉም። እኔ ህብረተሰብ ጨረፍታና እርሻ ምናምን እንደዚህ አይነት ትምህርቶች በነበሩበት ጊዜ ነበር የተማርኩት፣ አማርኛ፣ እንግሊዝ፣ ሳይንስ ምናምን በነበረበት ጊዜ። አሁን ሁሉ ነገር ወደ እንግሊዝኛው ተገልብጦ የቱ ነው ብትሉኝ፣ እኔ የተማርኩበት ጊዜና ዛሬ ያለውን ማትስና እንግሊዝ ብዙ አይነቱን ነገር እኔ አላውቀውም። እኔ ህብረተሰብ ሲባል ተምሬያለሁ፣ ህብረተሰብ ትምህርት አንድ ሳብጀክት፣ እርሻ፣ ሳይንስ በእነዚህ ጊዜ ነው እኔ የተማርኩትና ሌላውን አላውቅም። እንዴ ግን ማለት ነው እንደዛም ሆኖ ልጅም ሆኜ ብወልድ እንደ ልጅነቴ እንደ እኩያ ልጄን እንደዛ አሳውቄ ሁሉን ነገር እንትን ብዬ ነው ያሳደግኩት። ከዛ ደግሞ ለሚቀጥለውን ደግሞ እሷ እንድታስተምር እንደዚህ ጠቅስ ታደርጋላችሁ። ይችን ደግሞ እንደዚህ አንቺ ጋር የነበረውን አንቺ ህትሽ እንዲስቶ እንዲ ነው እንዲ ጓደኞችሽን ስታገኝ እንደዚህ እንደዚህ ብላችሁ ልጆቻችን ስንል በቃ ይሄ ነውር አይደለም፣ በረከት ነገር ነው። በቃ ደግሞ ሴት ልጅ በምትሄድበት አጋጣሚ ከቦርሳዋ ውስጥ ማጣት የለባትም። ቦርሳ የሚኖራት ኪስ የሚኖራት በሆነች አጋጣሚ ነውር የለውም፣ ያችን ይዛ መዞር ትችላለች። ያ ማለት ራስን መጠበቅ ለራስ ዝግጁ መሆን። ወታደሮች በቦርሳቸው ውስጥ እንደው ምንም ቢሆን ቦርሳ ነገር የዋሌት ነው የምትባል ሊኖራቸዋል። በእሷ ውስጥ መርፌ፣ ክር፣ አዝራር ሳይኖራቸው አይሄዱም። ይሄ ደግሞ ምንድን ነው እኔ ከዚህ ደግሞ ምንድን ነው የተማርኩት፣ አባቴ የባንክ ዘበኛ ነበር፣ ግን እንደ ዘበኛ ሆኖ ከዘበኝነት አልፎ እስከ ባንክ ካሸር ሆኗል። ተምሮ እኛን እያስተማረ ተምሮ የባንክ ካሸር ሆኗል ማለት ነው። የባንክ ካሸር ኢትዮጵያ ንግድ ባንክ ካሸር ነበር፣ አሁን ግን ጡረታ ወጥቷል። ኦሮሚያ ንግድ ባንክ ላይም በካሸርነት ሰርቷል፣ አገልግሏል ማለት ነው። ብዙ ልጆችን አስተምሯል። ያው በጡረታ ከወጣ ወዲያ እንደገና ኦሮሚያ ንግድ ባንክም አስገብቶት አዳዲስ ተቀጣሪዎችን ያስተምር ነበር። በካሸርነት ቶሎ ሲገቡ እንትን የሚሉዋል አይደለ፣ እንደ ፕራክቲስ በጣም ይሰራ ነበር እና ሁል ጊዜ ከቦርሳ ውስጥ አዝራር እንትን መርፌ ክር አይጠፋም ከአባቴ ቦርሳ ውስጥ። ምንድን ነው እንላለን ልጆች ሆነን፣ ወታደር አንድ ነገር ወይ ሱሪ፣ አንድ ሱሪ ነች መቀየሪያ ይዞ አይሄድም። በሚቀደድበት ጊዜ ያችን ይሰፋታል። አዝራር በምትበጠስበት ጊዜ በወታደር ሕግ እንዳለ እዚህ ድረስ ድፍን ስለሆነ ጃኬታቸው እሷን ይሰፋበታል። ስለዚህ ይሄ በሱ ዘበኛ ሆኖ ለባንክ ዘበኝነት ሲወዳደር እና የተማረበት ኮርስ የወሰደበት ፊልድ ስለሆነ እንደዚህ ነው ይለናል። ከሱ ትምህርት ወስጄ እኔ ቦርሳዬ ውስጥ መርፌ፣ ክር፣ አዝራር፣ የተበጠሰ አዝራር አይጠፋም ቦርሳዬ ውስጥ። የትም ስንሄድ ከፓስፖርታችን ጋር ያቺ ነገር ትኖራለች ማለት ነው። በነገራችን ላይ ያው ፓስፖርቴ ኮንትራት ቤትም በሆን በእጄ ነው ያለው፣ አይነጠቀኝ አይወሰድብኝም ማለት ነው። ራሴ ይዤ ነው የምንቀሳቀሰው። እግዚአብሔር ይመስገን፣ መድኃኒዓለም ክብር ምስጋና ይግባው። እንደዚህ ታምኖ የምትሰጥ በኃላፊነት የለም። እኔ ትሰጠኛለች ከእኔ ምንም
ያው ግን እኔ ችግሬ ሳሳድስ እጠይቃለሁ። ወረቀቴን ግን በሚሰራ ጊዜ እኔ አልጠይቃትም፣ አይመለከተኝም ብዬ ዝም ነው የምለው። የራሴ ግን እንትን ሲሆን 5 ዓመት ሲሞላው ማሳደሱን እጠይቃለሁ። ለምን ግዴታ ነው፣ መታደስ ስላለበት እኔው ጋር ስላለ እንትን ስለማትል ማለት ነው። እና እንደዚህ አይነት ነገሮችን ልጆቻችንን አስተምረናቸው ወደፊት አብረውን ቢሄዱ ጥሩ ትምህርት እየሰጠናቸው ነው። አንድ ሴት ልጅ ከቦርሳዋ ማጣት የሌለባት የመጀመሪያው እንትን ሞዴስ ማጣት የለባት። ይሄ ጨርቅም ከሆነ ጨርቅ ማጣት የለባት። ቢያንስ ያን ጨርቅ ሽንት ቤት ነገር ውስጥ ገብታ ቀይረው ትሄዳለች ማለት ነው። በእኛ ጊዜ፣ በድሮ ጊዜ ጨርቅ ነው የምንጠቀመው። በእናቶቻችን ጊዜ አጥበን ምን ብለን ነው የምንጠቀመው? ይሄ ነውር ነበር። በፍጹም ነውር አይደለም። እኔ እኛ ቤት እንደዚህ አይነት ነገር አይቼም ነውርም ሆኖ አያውቅም። እና ለወደፊትም ለልጆቻችንም ይሄንን አሳውቀን ማሳደግ አለብን። እንደዚህ አይነት ነገሮችን በምናሳወቃቸው ጊዜ ልጆቻችን ጥሩ የራስ መተማመን፣ አንድ ሰው እንኳን መንገድ ላይ ሆኖ ተጨንቆ አሁን ምን ብናይ እኮ ወይኔ ብለን ፊታችንን አዙረን ብለን ምንሄድ ሰዎች እንኖራለን። ግን በፍጹም መሆን የሌለበት ነው። ነይ እስኪ ብሎ እንኳን ቢያስ እንደዚህ እንደዚህ እኮ ነክቶሻል፣ እንደዚህ ሆንሻል፣ እንደዚህ ብሎ ማገዝ እንጂ ወይ ተሳልቀን እኛ በባህሪያችን እና አንዳንዴ ብዙዎቻችሁ ግን ወደዚህ ሀገር ነጭ እዚህ የምትሰሩ እዚህም ሆነ ሌላ ሀገር በሰው ሀገር የምትሰሩ ግን ይሄ ነገር ነውር እንደሌለው አሁን እየተረዳችሁ ሊሆን ይችላል። በቤት ውስጥ የሚደረገውን ያለውን ነገር ስታዩ የምትማሩ ልትሆኑ የምታውቁት ይመስለኛል። አንዳንድ ቦታ ግን ማያውቁም አሉ። ወይኔ ነውር ነው፣ ወይኔ ሳማት፣ ወይኔ እንደዚህ የምንል አለን፣ እንደዚህ የምናደርግ አለን። ብቻ ይሄ ነውር አይደለም ለእኔ እንደኔ ማለት ነው እና ቪዲዮ ከጠቀማችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ውድ ቤተሰቦቼ አንዛዛውባችሁ፣ ያው አንዳንድ ልቤ ላይ ያለውን ልናገረው ብዬ ነው፣ ላውራው ብዬ ነው። ለምን ትምህርት ይሆናል፣ አንድ ሰውም ይጠቅማል በሚለው ማለት ነው። አሁንም ኢትዮጵያ ለዘላለም ትኑር። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ይሄ ነገር ጠቃሚ ከሆነ ጠቃሚ ነው፣ አይ ጠቃሚ አይደለም በሚለውም ደግሞ ከሆነ ኮመንት እከታተላለሁ። በነገራችን ላይ ቢዚ በመሆን ሰዓት ላልፍ እችላለሁ እንጂ አድሬም ውዬም ቢሆን አያለሁ፣ ኮመንቶችን አያለሁ። ያው ብዙ ሰው ስለሌለኝ ኮመንት ሰጪ ቤተሰቦቼ፣ እናንተ በበቂዎች ስላላችሁ ለእናንተ መልስ መስጠት አይደክመኝም፣ አያቅተኝም ለማለት ነው። ለብስ እንትን ብዬ ድምፁ ወደዚህ መጣ። እና አንዳንድ ነገሮችን እንደዚህ እንትን ስለምላ ጠቀስ ማደርጋቸውን ይህ ጠቃሚ ነው፣ ይሄንን ለውጭ ይሄንማ ጠቃሚ ነው የሚለውን አስተያየታችሁ አይለይኝ። ያው ንባብን ባልችል ምንም ባልችል የሆነ የሆኑትን ጠቀስ ጠቀስ አደርግላችኋለሁ። አንዳንድ ነገሮችን ይዤ እየመጣሁ ስለምትከታተሉኝ፣ ስለምታበረታቱኝ አሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በድጋሚ ኢትዮጵያ ለዘላለም ትኑር፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። አብሮነታችን አብረን ወደፊት ከፍ ማለታችን መሄዳችን አይለየን። አብረን እንደግ፣ አብረን እንስራ። ዩቱብ ጥሩ ነው፣ ብዙ ወገን ብዙ ሰው ያስገኛል። ዩቱብ ስራ እንግዲህ ያው ለእኔ ብዙ ወዳጅ ብዙ ወገን ብዙ አይዞሽ ባይ ብዙ አጋሽ አግኝቻለሁ። ስለ ሁሉም ነገር ከልብ አመሰግናለሁ። አሁንም ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አስተያየታችሁን ጻፉልኝ፣ እመልሳለሁ። ደህና ሁኑልኝ። አመሰግናለሁ።